With the Anointing TV channel, ተከታታዮች እሁድ ሚያዝያ 4 2012 የላይቭ ስርጭት ፕሮግራም ተዘጋጅቶላችኋል። በዚህ ፕሮግራም ሁላችሁም የምትናፍቁት እግዚአብሔር ሰው በቀጥታ ስርጭት የእግዚአብሔርን ቃል ይዞላችሁ ይቀርባል። እንዲሁም ለታመሙና በተለያየ ትስራት ውስጥ ላሉ ሁሉ ይጸልያል። እግዚአብሔር አምላክ ድንቅ ነገር ያደርጋል። ስለዚህ እናንተም ባላችሁበት በአንኖይንቲንግ ቲቪ channel በቀጥታ ስርጭታችን በእግዚአብሔር ቃል እንድትባረኩ እንዲሁም ደግሞ ፈውሶቻችሁን እንድትቀበሉ በጌታ ፍቅር እንጋብዛችኋለን።